37ኛው የአፍሪካ ህብረት የመሪዎች ጉባኤ በክብር እንግድነት የታደሙት የብራዚሉ ፕሬዚዳንት ሉላ ዳ ሲልቫ አፍሪካና ብራዚል ከምንም ጊዜ በላይ መቀራረብ እንዳለባቸው ገልጸዋል። አፍሪካና ብራዚልን የሚያመሳስሉ ብዙ ጉዳዮች አሉ ያሉት ፕሬዚዳንቱ ከግማሽ በላይ ብራዚላውያን ከአፍሪካ እንደተገኙ እንደሚያምኑም ገልጸዋል። I come here to reaffirm እዚህ መጣውት ሀገራችንና ህዝባችን ከዚህ ወንድም አህጉር ጋር ያላቸውን አጋርነትና ትስስር ለማረጋገጥ ነው። ይህ የአፍሪካ ትግል ብራዚላውያን የሚያጋጥሟቸው ፈተናዎች ብዙ ናቸው። ከ200 ሚሊዮን በላይ የሚሆኑት ብራዚላውያን ለራሳቸው አፍሮ ብራዚላውያን እንደሆኑ ይገነዘባሉ። እኛ አፍሪካውያንና ብራዚላውያን የራሳችንን መንገድ በመስራት በኩል መደጋገፍ አለብን። In the international order that is now emerging ላለፉት 2 አመታት የተካሄደው የሩሲያና ዩክሬን ጦርነት ምን ያክል አፍሪካን እንደጎዳ እናውቃለን ያሉት ፕሬዝዳንቱ እንዲህ አይነት ችግሮችን ለመቋቋም እጅ ለእጅ ተያይዞ መስራት እንደሚገባ አሳስበዋል። በብራዚል ድህነትን ለማጥፋት በግብርና በጤናና ትምህርት እየተሰራ ያለውን ስራ ያነሱት ፕሬዝዳንቱ ትምህርትን ለማስፋፋት የተሰራውን ስራ ለአፍሪካውያን ያለንን ልምድ ማካፈል እንፈልጋለንም ብለዋል። In the world almost 250 million children are out of school 5 ሚሊዮን ህጻናት በብራዚል ከትምህርት ገበታቸው ቀርተዋል። በትንንሽ የቁጠባ ክፍያ ትምህርት ቤቶችን በሙሉ ጊዜ በመገንባት ተግባራዊ ያደረግን ነው። ይሄ ስራ በሁለተኛ ደረጃ ትምህርት ቤት ላሉ ተማሪዎች ትምህርት ማቋረጥን ለመቀነስ ነው። ከአፍሪካ ጋር በጋራ የትምህርት መርሃ ግብሮችን ለማዘጋጀት ዝግጁ ነን። እንዲሁም ትልልቅ የምርምር ልውውጥን ለማስፋፋት እንፈልጋለን። አፍሪካ በትምህርት በጤና እንዲሁም በሌሎች ዘርፎች ራሷን እንድትችል ፍላጎታችን ነው። Providing clean energy and from renewable sources አፍሪካ እንደ ቡድን 20 ያሉ ድርጅቶች አባል ከመሆን በተጨማሪ በተባበሩት መንግስታት ድርጅት ውስጥም በቂ ውክልና ሊኖራት እንደሚገባ ፕሬዝዳንት ሉላ ዳ ሲልቫ አስገንዝበዋል። The presence of the African Union የአፍሪካ የቡድን 20 ሙሉ አባል መሆን ትልቅ ዋጋ ያለው ነገር ነው። ሆኖም የአፍሪካ ጉር ሌሎች ሀገራትንም በቡድን ውስጥ በአባልነት ማካተት ያስፈልጋል። Representation of the developing countries በተጨማሪም ፕሬዝዳንቱ እንደ ዓለም ባንክና IMF ያሉ ተቋማት በማደግ ላይ ላሉ ሀገራት የሚያቀርቡት የብድር አሰራር ተበዳሪ ሀገራትን በሚለውጥ መልኩ መሆን እንዳለበት ያነሱ ሲሆን 54 ሀገራትን የያዘችው አህጉር የሚገባትን ጥቅም እንድታገኝ አፋጣኝ ጥረቶች ያስፈልጋሉ ሲሉም አስገንዝበዋል።